ሰሞኑን እንግዲህ መነጋገሪያ የሆኑት ደግሞ ከነ አብርሽ ቀጥለው ሀይሚ፣ ብሩክ እንዲሁም ሙቪ ሀሰን ናቸው። ስለዚህ በዋናነት ስለ ሀይሚና ስለ ሙቪ እንዲሁም ብሩክ ባለው ሁኔታ ለመናገር ነው የመጣሁት። እንግዲህ ማለት ነው ሀይሚ ለምንድን ነው የጠፋች? የጠፋችው በቤተሰብ ችግር ነው ስንል፣ በቤተሰብ ችግር አይደለም፣ ምን ሆናችሁ ነው እያላችሁ ነው። በዋናነት ሀይሚና ብሩክ እንግዲህ አዲስ ነገር ተፈጥሮ ሚዲያው እየተጨናነቀ ይገኛል ማለት ነው። እሱን ተከትሎም ትናንት እነ ሙቪ ቪዲዮ ሰርተው ነበር። በእሱ ቪዲዮም በጣም ብዙ አስተያየት ሞር እየተሰጠ ይገኛል። እኔም በሰራሁት ቪዲዮ አንዳንድ ስድቦችን እያስተናገድኩ እገኛለሁ ማለት ነው። እና ያው የተለመደ ነው። እኔ የሰጠሁት ሀሳብ ሀይሚ እየጠፋችበትን ዋናውን መሰረትና ምክንያት ይሆናል ብዬ ያሰብኩትን ነው ያስቀመጥኩት። ስለዚህ ሀይሚ ከብሩክ ጋር ምንም አይነት የተጣላችው የተጋጨችበት እና ሊያስጠፋት የሚችል ነገር ከብሩክ ጋር ምንም አይነት ነገር እንደሌለ ብሩክ 100% አረጋግጧል በራሱ ቻናል በቀደም አደለ። ስለዚህ ከሌላም ከቅርብ ከሀይሚ ወዳጆች እንዲሁም ከሀይሚ አድናቂዎች እንዲሁም ከሌሎችም የሰማነው ግን ሀይሚ ያለችው ከቤተሰብ ነው፣ ያለችውም ከኤፋ ጋር ነው። ምናልባት ኤፋ ከነ ብሩክ ጋር ወይም ከሌሎች ጋር ቪዲዮ እንዳትሰራ ወይም ደግሞ ከእነሱ ጋር ምን አይነት ግንኙነት ነው ያለሽ በሚለው እንዳትሰሪ ብሎ ከልክሏት ይሆናል። ስለዚህ ስልክ ሲደወልለት አያነሳም፣ ምንም ምላሽ አይሰጥም፣ ቪዲዮ ግን ይሰራል። ስለዚህ ሀይሚ ያለችው ከኤፋ ጋር ነው ተብሏል አደለ? ይሄ ትክክል ነው። ስለዚህ ይሄን ስንል ደግሞ በጣም ብዙ ስድቦች ይስተናገዳሉ ማለት ነው። እና ይሄ እኮ ምን ሊባል ነው ታዲያ? ሀይሚ የት ሄደች? ከብሩክ ጋር ምንም አይነት ጸብ የለም፣ ምንም የተፈጠረ ነገር የለም። ቡታጅራ የለችም ከተባለ ከወንድሞቹ አዲስ አበባ ነው ያለችው። የት ትሄዳለች? ለተመልካች ምን ልትሉ ነው? ሀይሚ እኮ በሌሎች በኢንስትግራም በሌሎች ኦንላይን አለች፣ ሰላም ናትም እያሉ ነው። እና ለምን ተመልካችን ስታስጨንቃላችሁ ታዲያ? ሀይሚ ከቤተሰብ የለችም፣ ሀይሚ ከብሩክ የለችም፣ ሀይሚ ከቤተሰቦቿ ከወንድሞቿ አዲስ አበባ የለችም። እሺ የት ሄደች? እንዲህ ነገ ጧት ቪዲዮ ልትሰራ እኮ ትመጣለች። እና ለምንድን ነው ቤተሰብንስ ማለት ተመልካችንስ የምታስጨንቁት? ሀይሚ ከወንድሟ ጋር ነው ያለች፣ ተረጋጉ። የትም አትሄድም ስንል ከወንድሟ ጋር አይደለችም። እሺ የት ሄደች? በጣም ነው የሚገርመው። እና ይሄን የምትሉ እንግዲህ በቅርብ የምታውቁ ማለት ነው። እና ከወንድሟ ጋር አይደለች የምትሉ በእርግጠኝነት ከኤፋ ጋር ነው ያለችው። ለምን ኤፋ ስልክ ሲደወልለት አያነሳም? ግን አንዳንድ ቪዲዮ ይሰራል እናያለን። ስለ እነ ሩታና አብርሽ ትናንትም ሰርቷል። ስለዚህ እንግዲህ ባለፈው በሰራው ፕራንክ ኤፋ ከብሩክ ጋር ያኔ ምንድን ነው ከእሱ ጋር ያለሽ ግንኙነት ብሎ በፕራንኩም ምክንያት ብዙ ነገር ብሏታል፣ ሀይሚን ማለት ነው። አይታችሁታል። እና እንዲሁም እውነት ሪል የሚመስል ፕራንክ ነው የተሰራው። መጨረሻ ላይ ብቻ ነው ፕራንክ ነው ብሎ የተናገረ። ሀይሚን በዛ ሰዓት ተቀይማ አልቅሳ ነበረ። እና እሱን አስመልክቶ ነው እኛም አስተያየት እየሰጠን ያለ ነው። ምናልባት ከብሩክ ጋር አብራ እንድትሰራ አይፈልግም ኤፋ። ለምን ሲባል ብሩክ እንግዲህ የሚሰራው እንግዲህ ዩቱብ የሚሰራ ከብዙ ሰው ጋር ነው ማለት ከሶሻል ሚዲያ ከሚያውቃቸው ሰዎች ጋር ነው። እና ከብሩክ ጋር እንድትሰራ የማይፈቀድላት ብሩክ ከብዙ ሴቶች ጋር ስለሚቀራረብ ከብዙ ሴቶች ጋር ስለሚውል ላንቺ አይሆንሽም በሚል ስበብ ነው የሚሉም አሉ። እንግዲህ ብሩክ ደግሞ ከብዙ ሴቶች ጋር የሚገናኘው ይህ የስራው ጸባይ ስለሆነ ነው። በብሩክም አትፍረዱበት ማለት ነው። ሀይሚም እኮ ከሌላ ሰው ከሌላ ወንድ ጋር ቪዲዮ ልትሰራ ትችላለች። ለምሳሌ ከናታን ጋር ትሰራለች፣ ከነ ሙቪ ጋር ትሰራለች፣ ከብዙ ጋር ትሰራለች። ይህ የስራው ጸባይ ስለሆነ በብሩክም ባትፈርዱ። ብሩክ ከብዙ ሴቶች ጋር ስለሚውል ስለሚገናኝ ለሀይሚ ሊሆናት አይችልም በሚል ስበብ ልትከለከል ትችላለች የሚል በጣም ብዙ አስተያየት እየተሰጠ ይገኛል ማለት ነው። ይህን ስላችሁ መታችሁ የምትሳደቡም እንደፈለጋችሁ ማለት ነው። እና አሁን ደግሞ በዋናነት በሁለት ጉዳይ ነው የመጣሁት፣ የሀይሚና የብሩክ እና ሀይሚ ለምን ጠፋች፣ የት ነው ያለችው የሚለውን። ይሄን ካልኩ የሀይሚና የሙቪ ጉዳይስ ምንድን ነው? ለምንድን ነው ብሩክና ሙቪ የሚጣሉት በሚለው ደግሞ ትናንት በተሰራው ቪዲዮ ማለት ነው ብሩክ እንግዲህ ያለውን ሰምታችኋል። ሙቪ ለሀይሚ ድሮ ከነበረው ስሜት አንጻር የፍቅር ጥያቄ አቅርቦላት ይሆናል ሀይሚ የጠፋችው። ከሶስታችን አንዳችን ካላስቀየምናት ሀይሚ አትጠፋም እያለ ነው ብሩክ ማለት ነው። እንግዲህ አስቡት
ሙቢ ሀሰን ብሩክ ነው ያሉት። ከሶስታችን አንድ ሰው ሀይሚን ካላስቀየማት ልትቀየም አትችልም፣ ልትጠፋም አትችልም። ስለዚህ ብሩክ የሚለው ሀይሚን በፊት ጀምሮ ሙቢ ይወዳታል። ስለሚወዳትም ለእሷም ያለውም ስሜት እኔ ስለማቅ ምናልባት የፍቅር ጥያቄ አቅርበህላት ይሆናል። ከቤትም ልውጣ የምትል ከኔም ልደበቅ የምትል ከኔ ጋም ልሽሽ የምትል ልብስህንም በሻንጣ ጠቅለህ ልትወጣ የቻልከው ለሀይሚ የፍቅር ጥያቄ አቅርበህላት ይሆናል። ስለዚህ ይሄ እውነት ነው። ይሄ ካልሆነ ለምን ትወጣለህ? በሚል እንግዲህ ትናንትና ሙቢን ትንሽ አስቀይሞታል ብሩክ ማለት ነው። ይሄኔ በፍጹም ይሆናል ብዬ አላስብም ብሩክ ማለት ነው። እዚህ ላይ አሁን በምንም ታምር ሀይሚ ለሙቢ ማለት ነው፣ ሙቢ ለሀይሚ ከአብርሽ ቀጥሎ ሁለተኛ ወንድሟ ነው ብለን ነው የምናስብ። የፈለገ ሲከፋት ብቻዋን ስትሆን ሁሉም ሰው ትቷት ሲሄድ ቡታጅራ ላይ አይዞሽ፣ ምን ሆነሽ ነው፣ ምን ከፍቶሽ ነው እያለ ከአብርሽ ቀጥሎ ሁለተኛ ወንድሟ ሆኖ የምናውቀው ሙቢ ነው፣ እኔ በማውቀው ማለት ነው። አሁን የፈለጋችሁትን ማለት ትችላላችሁ ሌሎቻችሁ ማለት ነው። እኔ እኮ እዚህ ጋር የምናገረው የራሴን ሀሳብ ብቻ ነው የሚሰማኝን እና አስተያየት ነው የምሰጥ እንጂ ለማንም ወግኜ ለማንም አዳልቼ ወይም ቪው እንዲታይልኝ ብዬ አንዱን ሰድቤ አንዱን ከፍ አድርጌ አንዱን ዝቅ አድርጌ አይደለም። እንደዛ እኔ አላስብም በፍጹም ማለት ነው። ስለዚህ ሙቢ ለሀይሚ ልክ እንደ አብርሽ ወንድሟ ነው። እኛ በምናውቀው በጣም ብዙ ነገር ሰርተዋል፣ በጣም ብዙ ነገር አሳልፈዋል በዩቱብ ዙሪያ። ሀይሚዬ ደግሞ ምናልባች ለሙቢ በምታደርገው መልካም ነገር በቃ አላደል በጣም ቪዲዮ እየሰራች መቶሽ እንዲገባ ያደረገችው ሀይሚ ናት። ምናልባች ሀይሚ በምታደርገው መልካም ነገር ከእሷ ሰዎች ፍቅር ሊይዛቸው ይችላል። አሁን እኮ ሙቢ ሀይሚን ቢያፈቅራት ለምን አፈቀርክ አይባልም እኮ። ይሄ እኮ አስቦት አልሞት ሳይሆን በቃ አለ አይደለ እንግዲህ ፍቅር እንዴት እንደሆነ ታውቁታላችሁ ለእናንተ ማለት ነው። ስለዚህ አሁን ሙቢ ሀይሚን ቢያፈቅራት ለምን አፈቀርክ አይባልም። ገብቷችኋል አይደል? ስለዚህ ሀይሚ ከእሷ ከምታደርገው አንዳንዴ ሰዎች ለሰዎች በሚያደርጉት መልካም ነገር በሚያደርጉት መልካም ስብና ስለምታዝንለት ስለምታደርጉለት በጣም ጥሩ ሁኔታ በቃ ችግሩንም ስለምትረዱት አይዞ ስትሉት ያ ሰው ሳናስበው ልባችን ሊገባ ይችላል። ይሄ በቃ የታወቀ ነው። ስለዚህ ይሄ ሁኔታ ሊፈጠር ይችላል ሙቢ ላይ ማለት ነው። ግን ደግሞ ከቤት የምትወጣ ሀይሚን አፍቅራሃት ነው አይባልም ማለት ነው። እኔ ብሩክን ስል ማለት ነው። እና የፍቅር ጥያቄ ስላቀረብክላት ነው ሀይሚ የጠፋች። ይሄ ምንም ጥያቄ ሊሆን ይችላል ብዬ አላስበውም። ለምን ሲባል ብሩክ እኔ አውቃለሁ ከድሮ ጀምሮ ሙቢ ለሀይሚ ያለውን ስሜት ሲል ነበር። እና እንግዲህ የሚያውቀው ነገር ካለ በጣም ከባድ ነው። ግን ደግሞ በአብርሽ ቻናል አይታችኋል አንድ ቪዲዮ የመጀመሪያ ሙቢ የሰራው እሱን ቪዲዮ ላይ ደግሞ አንዳንድ አስተያየቶች ምን ይሰጣል። ለምሳሌ ከብሩክ ጎን የሆናችሁ ምን እያላችሁ ነው? ሙቢ እኮ ሀይሚን ይወዳታል፣ ከገጠር የመጣም ሀይሚን አፍቅሮ ነው የምትሉ አላችሁ። እናንተ ደግሞ በትክክሉ አስቡ ማለት ነው። ሙቢ ከገጠርም መጣ ከየትም መጣ ሰርቶ መለወጥ ያለ ነው። ሁላችንም የገጠር ልጆች ነን እና ለምንድን ነው የምታሽቃብጡት? የእውነት እኔ አሁን ትናንት ሙቢ እንደዚያ ሲሆን ሲከፋው እኔ በጣም ነው የተሰማኝ። እውነት ለመናገር ለምን ታላቃቸው ስለሆነ ክብር የሚባል ነገር አለ ማለት ነው። ሙቢን ሀይሚን አፍቅረህ ነው ሀይሚን የፍቅር ጥያቄ ስላቀረብክላት ነው የጠፋች አይባልም። ስለዚህ ምናልባት ሀይሚ የጠፋችበት እራሷ መታ መልስ ትስጥ። በቃ ብዙ ነገር መጥፎ ነገር አትናገሩ፣ አትሳደቡ። አሁን በብሩክ በሶስታቸው በቃ በብሩክ በሀሰን እና በሙቢ መሀል ገብታችሁ አትሳደቡ። ነገ ጧት ሀይሚ መታ እውነቱን ትናገራለች፣ የገጠማትን ችግር እሷ ትናገራለች። ግን የጠፋች ቪዲዮ ማሰራ ለምንድን ነው? በራሷ ቻናል ብሰራ ራሱ ጥሩ ነበር። ለምንድን ነው ምናልባች ኤፋ ከልክሏት ሊሆን ይችላል ብለን ስንል ኤፋ አልከለከላትም ተብሏል። ስለዚህ ምን ችግር እንደገጠማት እኛ ስለማናቅ ችግሯን ራሷ መታ ይፋ እስከምታደርግ ድረስ መጥፎ ነገር ላለመናገር እና መጥፎ ኮመንት ላለመጻፍ እንትን እንበል ማለት ነው። እና
ብቻ ሀይሚ ባለሽበት እግዚአብሔር ይጠብቅሽ። ግን ደግሞ ብዙ ባጠፊ መልስ መተሽ ስጭ። የምትወጃቸው ጓደኞችሽ እየተጣሉ ከሚበታተኑ አንቺ መተሽ መልስ ብትሰጭ የተመረጠ ነው፣ ሀይሚዬ ማለት ነው። የፈለገ ችግር ይገጥምሻል እኮ ነገሮች እኮ አልጋ ባልጋ አይደሉም። ስለዚህ መተሽ መልስ ስጫቸው ለወንድሞችሽ ማለት ነው።